ጤና ይስጥልን የተከበራችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሉንን መረጃዎች ከዚህ እንደሚከተለው እናቀርብላችኋለን። ዋና ዋናዎቹን በቅድሚያም ለሁለት መቶ አመታት የሚቆይ መከላከያ ገንብ ቻለሁ አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ የመከላከያ ሰራዊቱን የግንባታ አቅም በተመለከተ በተለያዩ ጊዜ የሚያደርጓቸው የተለያዩ ንግግሮች አሁንም ቀጥለዋል እናስደምጣችኋለን። ከተባበሩት አረብ ኤሚሬቶች ተነስቶ ትናንት ቢሾፍቱ ያረፈው ወታደራዊ በረራ መነጋገሪያ ሆኗል። ከዚህ ቀደም ኢትዮ ፎረም በ100 ሚሊዮን ዶላሮች በመውጣት የኢትዮጵያ መንግስት ድሮኖችን ስለመግዛቱ መዘገቡ ማይዘነጋም። ከዚህ ጋር የተያዘ ዘገባም ይዘናል። በአማራ ክልል በተከታታይ ቀናት የሚፈጸሙ ግድያዎች አሁንም ቀጥሏል። የቀድሞ የፓርላማ አባሉ ትናንት ከተገደሉ በኋላ የቀብር ስነ ስርዓታቸው ሲፈጸም፣ ዛሬ ደግሞ በደብረ ብርሃንና በሽዋሮቤት ወጣቶች መገደላቸው ተሰምቷል። ጉዳዩን በዝርዝር እንመለከታለን። እነ አቶ ጁዋር መሐመድ የሚመሩት ፓርቲ በኦሮሚያ ክልል በስራ ላይ ያለውን የሽግግር መንግስት መቀላቀሉ ተሰማ። ይህ የሽግግር መንግስት በዲሞክራሲያዊ መንገድ አልተመረጠም ያሉትና ሀገር ያፈረሰ ነው በሚል የገለጹትን የብልጽግናው መንግስት ለመተካት የታቀደ እንደሆነም ተነግሯል። ተሰሙታላችሁ። የህዝብ ተወካዮች ምክር ቤት አባላት መንግስት ሊከሱ ነው። ለኢትዮ ፎረም መረጃውን ያደረሱ የምክር ቤቱ አባላት ክሳቸው በአዲስ አበባ እየተተገበረ ነው የተባለው የቋንቋ ፖሊሲ ጋር የተያዘ ስለመሆኑም ታውቋል። ሌላኛው መረጃችን ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቅዱስ ሲኖዶስ የስልጣን ጥያቄ ይዘው አምጸዋል ያላቸውን አባቶችን ሹመት ሰጠም። ጠቅላይ ሚኒስትር አብይ አህመድ የቤተ ክርስቲያኗ የጵጵስና ሹመት የብሔር ተዋጽኦን ያማከለ መሆን እንደሚገባው መናገራቸው ማይዘነጋም። እንቃኛለን። ሚኒስትሩ ፓርላማውን የማይመጥ ንግግር አድርጓል በሚል ተተቹ። የምክር ቤቱ አባል አቶ ክርስቲያን ታደለም የገንዘብ ሚኒስትሩን አቶ አህመድ ሺዲን የሞገቱበት ጥያቄ መነጋገሪያነቱ ቀጥሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትሆኑ እነዚህንና ሌሎችን መረጃዎችን ሰማላችሁ። ሰናይ ቆይታ ይሁንላችሁ። ይህ የኢትዮ ፎረም የጎፈንድሚ አካውንት ማስታወቂያ ነው። ጣቢያችን ለአድማጭ ተመልካቾቹ መረጃዎችንና ትንተናዎችን እያቀረበ 4 አመታትን ተጉዟል። አሁን ደግሞ የስርጭት አድማሱን ለማስፋት የሰው ኃይሉን ለማብዛትና የቴክኖሎጂ አቅሙን ለማሳደግ እንቅስቃሴ ጀምሯል። በቀጣይም መረጃዎችን በብዛትና በጥራት ለተመልካቾቻችን ለማድረስ የጀመርነውን ስራ ማገዝ ለምትፈልጉ ሁሉ ይህ የጎፈንድሚ አካውንት ተዘጋጅቷል። በመሆኑም የምክንያታዊነት ድምጽ የሆነውን ኢትዮ ፎረምን ለማገዝ ለምትፈልጉ ሁሉ ከዚህ ጥንቅር አስተያየት መስጫ ላይ የጎፈንድሚ አካውንቱን አስቀምጠናል። በኮመንት መስጫው ላይ የተቀመጠውን ሊንክ በመክፈት ድጋፍ ማድረግ እንደምትችሉ ስንገልጽላችሁ ለምታደርጉት አበርክቶ አስቀድመን በማመስገን ነው። ኢትዮ ፎረም የምክንያታዊነት ድምጽ። ከተባበሩት አረብ ኤሚሬቶች ተነስቶ ትናንት ቢሾፍቱ ያረፈው ወታደራዊ በረራ መነጋገሪያ ሆኗል። ጠቅላይ ሚኒስትር አብይ ከአመት በፊት በሰሜን ኢትዮጵያ የሀገሪቱ ክፍል አሁን ደግሞ በኦሮሚያና አማራ ክልሎች ሰራዊታቸው ለሚያደርገው ውጊያ የጦር መሳሪያ ግዥ ከተሳተፉ ሀገራት መካከል አንዷ ናት የተባበሩት አረብ ኤሚሬቶች። ጠቅላይ ሚኒስትሩ የኢራን ሞሃጅር 6 ዩኤቪ፣ የቱርክ ባይራክታር 2 ቢ2፣ የቻይና ዊንግሎንግ 1 ኤንድ 2 በትግራዩ ውጊያ ላይ ጥቅም ላይ ሲውሉ፣ በተለይ የተባበሩት አረብ ኤሚሬቶች የቻይናዎቹን ድሮኖችን ለመግዛት ገንዘብ ስለመስጠቷ ተናግሯል። በወቅቱ ከቱርኩ ፕሬዝደንት አማች እየተመረቱ የሚሸጡት ቱቢቱ ተብለው የሚጠሩት ድሮኖች ከቱርኩ ቲኪርዳግ ኮርሉ ኤርፖርት በቀጥታ ተነስተው በኢትዮጵያ አየር ኃይል ሀረር ሜዳ ማረፊያ ላይ እየተረገፉ ኢትዮጵያውያንን ሲቀጥፉ ሰንብተዋል። ሐምሌ 19 2014 በፍላይ ስካይ ኤርላይንስ ተጓጉዘው ሀረር ሜዳ ያረፉት የጦር ሚጎችም የሚጠቀሱ ናቸው። በፈረንጆቹ 2021 እና 2022 የጠቅላይ ሚኒስትሩ አገዛዝ የጦር መሳሪያዎችን ከምስራቅ አውሮፓ፣ ሩቅ ምስራቅ ሀገራት እናም እንደ ቦስኒያ እና ሄርዞጎቪና ካሉ ትናንሽ ሀገራት ከኪም ጆንግ ኡኗ የማዕቀብ ማራገፊያ ሀገር ሰሜን ኮሪያ ሳይቀር የገዛው ጦር መሳሪያን ለማራገፍ ውሏል። ይህ የአየር ኃይል ማረፊያ ትናንት ምሽት ደግሞ መነሻውን ከተባበሩት አረብ ኤሚሬቶች ሻርጃ ያደረገና በካዛኪስታን ኤርላይንስ ንብረት የተጫነ ንብረት እዚሁ ሀረር ሜዳ ስለመራገፉ ምንጮች ነግረውናል። ይሁን እንጂ ይህ በረራ
ግራም ምን አይነት ቃዎችን እንደተሸከመ በውል ማረጋጋት አልተቻለም። በከፍተኛ ኢኮኖሚያዊ ጫና ውስጥ የሚገኘው የኢትዮጵያ መንግስት የጦር መሳሪያ መግዛቱን ግን ቀጥሏል። መንግስት ከ100 ሚሊዮን ዶላር በላይ አውጥቶ ድሮንስ ለመግዛቱ መዘገባችንም የሚታወስ ነው። የተገዙት እነዚህ ድሮኖችም መንግስት በትግራይ በተካሄደው ጦርነት ላይ ከተጠቀማቸው የተለዩና ረጅም ርቀትን ተጉዘው ኢላማቸውን መምታት የሚችሉም እንዲሁም የጥቃት መጠናቸው ከቀደሙት በሶስት ጥፍ የሚልቁ ናቸው። በኦሮሚያ ዘመቻ ላይ ነኝ በአማራ ክልልም ህግ ያስከበርኩ ነው የሚለው የብልጽግናው መንግስት እነዚህን የጦር መሳሪያዎችን በሁለቱ ክልሎች ላይ ጥቅም ላይ እንደሚያውላቸውም ይተበቃል። ትናንት ምሽት በአየር ኃይሉ ሐረር ሜዳ ያረፈው ይህ በረራም እነዚህን መሳሪያዎች ያዘ ሊሆን ይችላል የሚል ግምት ያስቀመጡት ምንጮቹ ቱርክ ከሀገሯ የቀጥታ ወታደራዊ በረራዎችን ላለማካሄድ በቅርቡ ያሳለፈችውን ውሳኔ ተከትሎ በሻርጃ በኩል ሳታጓጉዝ አልቀረችም ሲሉም ጠቁሟል። ይሁን እንጂ ከድሮን ውጭ ያሉ ሌሎች የጦር መሳሪያዎችም ተጭነው ሊሆን ይችላል የሚል ግምትን ማስቀመጥ እንደሚያስፈልግም ይጠቁማሉ። በአማራ ክልል በተከታታይ ቀናት የሚፈጸሙ ግድያዎች አሁንም ቀጥሏል። የቀድሞ የፓርላማ አባሉ ትናንት ከተገደሉ በኋላ የቀብር ስነ ስርዓታቸው ተፈጽሟል። በክልሉ የተከሰተውን የጸጥታ መደፍረስ ተከትሎ ትናንት የሸዋሮቢት ከተማ የጸጥታ ዘርፍ ኃላፊ ተገድለዋል። ከትናንት በስቲያ ደግሞ የደጀን ወረዳ የፖሊስ አዛዥ ከነመከተላቸው መገደላቸው አይዘነጋም። ዛሬ ደግሞ በደብረ ብርሃንና ሸዋሮቢት ሁለት ወጣቶች መገደላቸውን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ከ2008 እስካለፈው አመት ድረስ የዝቶካዎች ምክር ቤት አባል የነበሩት አቶ አብዱ ሁሴን የተገደሉባት ሸዋሮቢትም የሰዓት ላፊ አውጃለች። በከተማዋ የባጃጅና የታክሲ የትራንስፖርትና የንግድ እንቅስቃሴውም ተገድቦውሏል። የመከላከያ ሰራዊት አባላት ግን በአብዛኛው በከተማ እንደሚስተዋልም ነዋሪዎቹ ገልጸዋል። የጸጥታ ዘርፍ ኃላፊ የተገደሉት ባልታወቁ ሰዎች ስለመሆኑም የከተማ አስተዳደሩ ቢገልጽም የአማራ ወጣቶች ማህበር ደግሞ የፋኖ ታጣቂዎችን እንደገዳይ የሚቆጥሩ የብልጽግና አመራሮች ከድርጊታችሁ ታቀቡ የሚል መግለጫ አሰራጅቷል። ማህበሩ የተለያዩ በሰሜን ሸዋ አስተዳደሮች ውስጥ የሚሰሩ የመንግስት አካላትን ስም በመዘርዘርም በአስቸኳይ ከስልጣናቸው ልቀቁ ሲል ገልጿል። የአማራ ብልጽግናው በበኩሉ ለስልጣናቸውናም ለግል ጥቅማቸው ሲባል የክልሉን ህልውና የሚፈታተን የጸጥታ ስጋት የሚፈጥሩ አካላትን አልታገስም፣ የህግ ማስከበር ተግባሩም ይቀጥላል ማለቱ ይታወሳል። ለ200 አመታት የሚቆይ መከላከያ ገንብቻ ያለው ሲሉ ጠቅላይ ሚኒስትር አብይ ተናገሩ። ጠቅላይ ሚኒስትሩ ከአንድ አመት በፊት ባለፉት 100 አመታት ያልተገነባ ሰራዊት ገንብቻ ያለው አየር ኃይሉን ባለፉት 50 አመታት በኢትዮጵያ ታይቶ አይታወቅም ሲሉ ተናግረው ነበር። ባለፉት 100 አመታት ያልተገነባ እጅግ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው። እያንዳንዱን በየደረጃው የምታዩበት ጊዜ ከፊታችሁ ያለ መሆኑን እያረጋገጥኩ አየር ኃይላችን ባለፉት 40 አመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ከፍተኛ ውጤት እያመጣ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። መስከረም 2014 ዓመተ ምህረት በጎንደር አካባቢ ለነበረው ሰራዊታቸው ይህንን ንግግር ካደረጉ ከ51 ቀናት በኋላ ጥቅምት 21 2014 ባወጡት መግለጫም በመደበኛ ሰራዊት ጁንታውን መደምሰስ ስለማይቻል የኢትዮጵያ ሕዝብ ያግዘኝ ሲሉ ጥሪ ማቅረበው ነበር። በመቶ ዓመት ታይቶ የማይታወቅ ሰራዊት ገንብቻለሁ ካሉ ከአንድ ዓመት በኋላ ደግሞ ራሳቸው ለ200 ዓመታት የሚቆይ የየብስና የሰማይ ጦር መገንባታቸውን ይናገራሉ። ሀገራችን ውስጥ የምንገነባቸው ተቋማት የሀገር መከላከያን ያያችሁ እንደሆነ ለመቶ ዓመት እንዲቆይ ሆኖ የኢትዮጵያ አየር ኃይል፣ የኢትዮጵያ አየር መንገድ፣ የኢትዮጵያ ቴሌኮሙኒኬሽን እነዚህ ነባር ተቋማት ኢትዮጵያን እንዲመጥኑ ሆነው ተገንብተዋል። ጠቅላይ ሚኒስትሩ የዘረዘሯቸው ወታደራዊና የሲቪል ተቋማት ለብዙ ዓመታት ተጠብቀውና እሴት እየተጨመረባቸው የቆዩ ቢሆኑም በእርሳቸው የስልጣን ዘመን ግን ለኪሳራ ለሽያጭና ለድክመት መዳረጋቸውን የሚያነሱ አስተያየት ሰጪዎች ጠቅላይ ሚኒስትሩ ከመቶ ዓመታት በላይ የቆዩ ተቋማትን እያፈረሱ እንጂ እየገነቡ አይደለም ይላሉ። ከህዝብ ጋር ለሚያካሂዱ ጦርነት ወታደራዊ ቁሳቁስ መግዣ በሚል የቴሌኮም ገበያውንና የኢትዮጵያ አየር መንገድ የካርጎ ሽያጭን ለገበያ
يوالو تقلعي منسترو سراويتون بزر نابليلو چمان نتوش كفافلو انداده كمو تلقاق مويزة قبل بها غروست خزباو دقافاتوم بالما كفو مهبرسبم اندونجلن يمي قوت ارونام بسلام ماسك برتر قوش لي انداي مرد يتدرقون سراويت هاچون ارسات جو اسكهو لت متوامت يمي قوين دهوني ناقرو لتل راسات جو لو لت متوامتات يمي قويت اور غنباو بميلو بات وقت غن غنباو تيميلو طور سنك نادموز يمي هكرب اللتاتوم لچگر نالچگر اند تغالت اي يتزقبنو طابع چين يمكلا كامن جوچن وابيا درقو بس روزا قبام بتلين با آمارانا با اورومي اللو يبلزق ناو طور سنك يجگرو سيون دموز كتقفلوم ورات ماسكو طرون مزقبا چين اي زنقام ان جوار محمد يميمروت بارتي با اورومي اقلل بس رالي يالون يشگر منغست مسرطا مقلاق اروت سمم يه يشگر منغست با ديموكراسي منغد التمرت اميالوتن نم هاگران يافرسانو بميلي قلز اوتن يبلزقنون منغست لما تكاتي تاك ادندوهانم تناغروال تسوس تامت بفيت با اورومونز انت كمبار اونغ نم با كلولو يمنغ اساق اسيو پولتكا حلوج با قارنت اقو اقو منوال يالوت يه اورومي بحراي كلل يشگر منغست سراون ياكنا واننون بلوال هرای کللاوی شگگر منگست مسرطان یه پروفیسر مرارا قدینا نا جوار محمدو یه اورمو فیدرالیس کانگرنس اوفی کونچ امرو لیلوچ بکلولی منگ اساقاسو یه پولیتکا هیلوچ نا منگستاوی الخونو تاک وامات چمردگا فاچون ستوزل بها گری توست یه نبرونی پولیتکا ورگت کفتن یا گجتن بمفتارو نا ودال تفلگا اقداج احا گری تون بمامراتون یه اورمو بی هرای کللاوی شگگر منگست لما مسرطن دو کلف የፍትህ ስርዓቱን ማሻሻል በዋናነት ደግሞ የዜጎችን ሰላምና ደህንነት በአስተማማኝ መሰረት ላይ ማቆም ነው ተብሏል። አገሪቱ አሁን ላይ ካለችበት ወቅታዊ ሁኔታና ፖለቲካዊ መስቀልቀል አንጻር ወደፊት ሀገር እንዳይፈርስ ወይንም ህዝቦች እንዳይበተኑ ይህ ብሔራዊ ክልላዊ ሽግግር መንግስት አገርን ከማሻገር አንጻር ቀድመ ዝግጅት እያደረገ ነው ሲሉ አዲስ ማለዳ ያነጋገራቸው የዚሁን ቅስቀሳ አባላት ተቆሟል። አብዛኞቹ የኮሚቴው አባላት ደግሞ በእስራት ላይ የነበሩ ስለመሆናቸውም ታውቋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ የስልጣን ጥያቄ ይዘው አምስት ዋላላቸውን አባቶች ሹመሰጠ። ከጥር 14 ጀምሮ ህግና ስርዓት ተጥሷል በሚል ውዝግብ ውስጥ የቆየው ቅዱስ ሲኖዶስ ያለ መግባባት መንስኤ ነው ሲባል ለነበረው የኤጲስቆጶሳት ሹመት እልባት የሰጠ መስሏል። ሲኖዶሱ በሚስጥር ይዞ ባቆየውና ዛሬ በተካሄደው ሹመት በኦሮሚያና በደቡብ ክልሎች በተደራቢነት ተይዘው ለቆዩ ክፍት በሆኑና አንገብጋቢ ችግር አለባቸው ላላቸው 9 አሃጉራስ ቶች ላይ ኤጲስቆጶሳትን መርጧል። ውዝግብ ሲነሳባቸው በነበሩት አህጉረ ስብከቶች በተለይም ምራብ ወለጋ፣ ድሬዳዋ፣ ምራብ አርሲ፣ ምስራቅ ወለጋ፣ ሆሮ ጉድሮ ወለጋ፣ ምስራቅ ሐረርጌን ጨምሮ 9 ሀገረ ስብከቶች አዲስ ኤጲስቆጶሳት ተመርጠውላቸዋል። በመንግስት አልቃ ገብነት ሲታመስ የከረመው ቅዱስ ሲኖዶስ ከጥር 14/2015 ጀምሮ አለመረጋጋት ውስጥ ነው። አሁን ምህነን ሹመት ተከትሎ ቅሬታዎችና ትችቶች እየተደመጡ ሲሆን በሰራዊቱ ጭምር በቤተክርስቲያናት ግድያና ስራ ሲበጽም የነበረው የበልጽግናው መንግስት ይህንን ዘገባ አስቀጥናቀርንበት ጊዜ ድረስ ግን ያለው ነገር የለም። ጠቅላይ ሚኒስትር አብይ አህመድ ግን የቤተ ክርስቲያኑ የጳጳሳት ሹመት የብሔር ተዋጽኦን ያማከለ መሆን እንደሚገባው መናገራቸው አይዘነጋም። አሽዋሽም ላይ አድሎ አለ። በአፍ መፍቻ ቋንቋችን ህገ መንግስታዊ መብታችን በብዙ ትግል ያገኘነው መብታችን ኤክሰርሳይስ እንዳይደረግ ጫና አለብን የሚሉት ያቀዎች መጡ። ምን አርግንኛ የመንግስት ኃላፊዎች ወክለን ላክን ሚኒስትሩ ፓርላማውን የማይመጥ ንግግር አድርጓል በሚል ተተቹ። የብልጽግናው መንግስት ከ98% በላይ የተቆጣጠረው ፓርላማ ላይ የተለየ ሐሳብ በማንሳትና ከሌሎች የፓርላማ አባላት በተሻለ ጥያቄዎችን ያቀርባሉ የሚባለላቸው አቶ ክርስቲያን ታደለም የገንዘብ ሚኒስትሩን የሞገቱበት ጥያቄ መነጋገሪያ ሆኗል። ከዚህ ቀደም የብልጽግናው መንግስት ፋሽስት ነው ሲሉ የተደመጡት አቶ ክርስቲያን አሁን ደግሞ ያገዛዙን የገንዘብ ሚኒስትር መከረ ቤቱን የማይመጥ ንግግር ተናግሯል በሚል ሲተቹ ታይተዋል። የመንግስት ከናኛ ብሷን ተኩረት በነፈቁትና አቶ ክርስቲያን የገንዘብ ሚኒስትሩን አቶ አህመድ ሽዴን በመወከቱበት የተናንቶ የፓርላማ ውሎ እንደ ተለመደው ለየት ያለ ስነ ስርዓት ጥያቄ ሲያነሱም ተስተውሏል። ሚኒስትሩ ያለቃቸው የቤተ መንግስት ግንባታ ተገቢነት ለማብራራት ሲጥሩ የፓርላማ ባሉ አቶ ክርስቲያን ግን የመንግስትና የፓርላማው ህግ እየተጣሰም ባልተገባ መንገድ ገንዘብ እየፈሰሰ ባለበት ፕሮጀክት ላይ ተጠያቂነት እንዳይሰፈን የሚደረገውን አካሄድ በመተቸት ሚኒስትሩን አህመድ ሽዴን ምክር ቤቱን የማመጥን ሪፖርት አቀረቡ በማለት ተናግረዋቸዋል። አሁን ክቡር ሚኒስትሩ የሚናገሩት ንግግር ለሌሎች ምክር ቤት ይመጣናል ይላሉ።
ይህን ንግግር በቀጣይ እንደሚከታተል ኢትዮጵያ ዝም ተይከላል። ምክንያቱም ይህ ቤተ መንግስት የግል ቤተ መንግስት ይባል ነው። ፓርኮች የመንግስት ፓርኮች እስከሆኑ ድረስ የመንግስት ሀብቶች ናቸው። በግል የተሰበሰበ ገንዘብ ለፐብሊክ ኢንቨስትመንት እስከሆነ ድረስ ገንዘቡ የመንግስት ይሆናል ማለት ነው። የመንግስት ከሆነ ደግሞ በዚህ ምክር ቤት መስረቅ መቻል አለበት፣ ቁጥጥር ሊደረግበት ይገባል። ይህ ገንዘብ ደግሞ በጣም ግዙፍ ገንዘብ በሚዲያ አይደለም እዚያው ክቡር ጠቅላይ ሚኒስትሩ ቀርበው ነው ያስረዱ ለዚህ ምክር ቤት 49 አይደለም 500 ቢሊዮን ነው የተናገሩት ክቡር ጠቅላይ ሚኒስትሩ ለዚህ ምክር ቤት። ይህ በአንድ የፋይናንስ ሚኒስተር ደረጃ ሲባል ለዚህ ምክር ቤት አይመጥንም። በተለይ እኛ ህዝብ ወክለን እዚህ ተቀምጠን አይመጥንም። ለዚህ ያቶ ክርስቲያን ጥያቄ ምላሽ ያሉትን ሐሳብ የተናገሩት አህመድ ሺዴ በበኩላቸው ጠቅላይ ሚኒስትሩ ለቤተ መንግስት ግንባታ ብለው ምክር ቤቱን ገንዘብ አልጠየቁም፣ በምክር ቤቱ ያልጸደቀን ገንዘብ ደግሞ መስሪያ ቤታቸው አይከታተልም ብለዋል። ምንጩ በውል ባልታወቀ ፋይናንስ እየተገነቡ ያሉትና በህዝብ መሬት ላይ እየተሰሩም ግን ባለቤታቸው ማን እንደሆነ የማይታወቁት እነዚህ ፓርኮችና ሪዞርቶች የሀገሪቱን የዋጋ ግሽበት በማባባስ የራሳቸውን ሚና እንደሚወጡ ቢታወቅም ሚኒስትሩ ግን እነዚህን የመቆጣጠር ግዴታ እንደሌለባቸው ሲያስረዱ ተደምጿል። በሌላ ዜና የህዝብ ተወካዮች ምክር ቤት አባላት መንግስት ሊከሱ ነው። የፓርላማ አባላቱ አስፈጻሚው አካል ወደ ፓርላማ ሳያመጣም በሚኒስትሮች ምክር ቤት አጽድቆ ተግባራዊ ያደረገው የቋንቋ ፖሊሲ ህግ ወጥ ነው በማለት ወደ ክስ ሊያመሩ እንደሚችሉ ምንጮች ለጣቢያችን ተናግረዋል። በትናንት ነው የፓርላማ ውሎ ረጅም ሰዓት ወስዶ ያከረከረ ጉዳይ ነው የሚሉት የፓርላማው ምንጮች ሚኒስትሮች ምክር ቤት አንድ ወይም ሁለት የስራ ቋንቋ እንዲኖር መወሰኑን ተከትሎ በአዲስ አበባ ስራ ላይ መዋሉ በምክር ቤቱ አባላት ውዝግብን አስነስቷል ይላሉ። ይህ በጠቅላይ ሚኒስትሩ ካቢኔ ወጥቶ እየተፈጸመ ነው የተባለው ፖሊሲም ህፃናት በአፍ መፍቻ ቋንቋቸው መማር እንደሚገባቸው የሚደነግገውን ዓለም አቀፍና ሀገራዊ ህግ በጣሰ ሁኔታም ያለ ወላጆች ፍቃድ የ3ኛና የ4ኛ ክፍል ህፃናት በአዲስ አበባ ትምህርት ቤቶች ኦሮምኛ እንዲማሩ የሚያስገድድ መሆኑን የምክር ቤቱ አባላት ለኢትዮ ፎረም ተናግረዋል። ፖሊሲው የህዝብ ተወካዮች ምክር ቤት ሳያውቀው ተግባራዊ እየተደረገ መሆኑን ህገ ወጥ ነው ያሉት አባላቱም በዚህ ጉዳይ ትምህርት ሚኒስትሩና መከተላቸው መጥተው ለማብራራት ቢሞክሩም ስህተቱን ግን ማስተባበል አልቻሉም ብለዋል። ጉዳዩን በውይይት ለመፍታት ካልተቻለም ወደ ፍርድ ቤት እንወስደዋለን ሲሉ እነዚሁ የፓርላማ አባላት ለጣቢያችን ተናግረዋል። የምናከብራችሁ የኢትዮ ፎረም ቤተሰቦች ለአሁን የደረሱን መረጃዎች እነዚህ ናቸው። መልካም ቆይታ ይሁንላችሁ።